በስምአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ስብሃት ለእግዚአብሔር ለዛ እስከ ዛቲ ሰዓት በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች የፍኖት ወንጌል ቻናላችን ተከታታዮች እህቶች ወንድሞች በዓለም ዙሪያ የምትኖሩ ሁላችሁ እንደምን አላችሁ ልዑል አምላካችን እግዚአብሔር በኀጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚሆን ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለ ረዳን የከበረ የተመሰገነ ይሁን አትለይምና ቅድስትናቱ እናታችን ወላዲታ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን ረዴት እግዚአብሔርን አጋዥ በማድረግ ቅዱስ ቁርባን የሚቀበሉ ኦርቶዶክሳዊ ወይም ኦርቶዶክሳዊት ቅዱስ ቁርባን ከመቀበላቸው በፊት ቅዱስ ቁርባን በሚቀበሉበት ጊዜ ቅዱስ ቁርባንን ከተቀበሉ በኋላ የሚጸልዩቸው ጸሎቶች ምንድናቸው ናቸው የቤተ ክርስቲያን ስርዓት በዚህ ጉዳይ ላይ ምን ይላል በሚል ርዕስ እንማራለን እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን ተወዳጆች ትምህርቱን ከመጀመራችሁ በፊት ላይክ በማድረግ ጀምሩ እኔ ከዚህ በፊት እንደዚህ ያለ ቃል ተናግሬ አላውቅ ሰብስክራይብ አድርጉ ብዬ ተናግሬ የማቅባቸው ቀናቶች ቢኖሩም በጣት የሚቆጠሩ ናቸው በጣም ጥቂት ናቸው ይሄ ስብከተወንጌል ማደግ አለበት ፍኖት ቻናላችን የኦርቶዶክሳዊት ቤተ ክርስቲያናችን ድምፅን የሚያሰማ ቻናል ነው ይህን ቻናል መበረታታት እያንዳንዱ ኦርቶዶክሳዊ ግዴታ ነው እኛ በቻልነው እግዚአብሔር በሰጠን ጸጋ እናንተን ለማገልገል በተቻለን መጠን እየሞከረን ነው አገልግሎቱን መደገፍ ደግሞ የእናንተ ኃላፊነት ነው የእናንተ ድርሻ ነው ላይክ ማድረግ ይህን ያክል ከባድ አይደለም ሰብስክራይብ ማድረግ ይህን ያክል ከባድ አይደለም ተወዳጆች ይህንን ለእናንተ እስኪነገራችሁ ድረስ መጠበቅ በፍጹም የለባቸውም። እኛ በቻልነው አቅም እየደከምን ነው ይህ ትምህርት ግን ለብዙ ሰዎች እየደረሰ አይደለም ላይክ በማድረግ ኮሜንት በመስጠት ስብከት ወንጌልን ማስፋፋት የሚቻል ከሆነ እዚህ ላይ ቸልተኝነትና ስንፍና ለምንድን ነው የምናሳየው በተቻለ አቅም ይሄ ቻናላችን ቢያድግ ከፍ ማለት የሚችልበት እድል ቢፈጠር የሚነገረው የቤተ ክርስቲያናችን አስተምህሮ ነው የሚሰበከው የክርስቶስ ወንጌል ነው የሚመለሰው የምእመናን ጥያቄ ነው አቅማችን በበቀደ ከዚህም በላይ ስራ ለመስራት እናስባለን። ከዚህም በላይ መንፈሳዊ ተግባራቶችን የሚፈጸምበት ቻናል እንዲሆን እግዚአብሔርን ደስ የሚያሰኝ መንፈሳዊ ተግባራትን ለመፈጸም የቤተ ክርስቲያናችንን እውቀት ሊገበይበት የሚችል ወጣቶች የሚጽናኑበት በንጽህና ሕይወት መኖር የሚችሉበትን አቅም የእግዚአብሔርን ቃል የምናካፍልበት ነው ይህንን ቻናል ማበረታታት የቤተ ክርስቲያናችንን ትምህርት በአለም ላይ እንዲደርስ እድል ከመፍጠር አንጻር ችላ የሚባል ወይም የሚናቅ ተግባር አይደለም ላይክ በማድረግ ጀምሮ ቃለ ሕይወት ያሰማልን ብሎ መጽሐፍ እኮ ቀላል ነገር እኮ አይደለም ሁላችንም እኮ የምናስበው ጌታ በክበበት ስብቱ በግርማ መለኮቱ ሲመጣ ቃለ ሕይወትን ነው ከእሱ አንደበት የሚመጣ እናንተ የአባቴ የብሩካን የሚለውን የህይወት ቃል ለመስማት ነው ሁላችን የምናገለግለው የምንደክመው ስለዚህም ቻናሉን በማበረታታት ለእህት ለወንድሞቻችን ሼር በማድረግ የሚገርማችሁ ነገር በርካታ ጥያቄዎች በቻናላችን ላይ መልሰናል አቅም በፈቀደ መልኩ እግዚአብሔር አምላክ በሰጠን እውቀት ምንም ሳንነፍግ የተቻለንን ነገር ሁሉ ለማድረግ እየደከምን ነው ይሁንና የተመለሱ በቻናሉ ውስጥ ተመልሰው የተቀመጡ ቪዲዮዎችን በርካታ ኦርቶዶክሳውያንና ኦርቶዶክሳዊት ማገኘት ባለመቻላቸው የተነሳ አሁንም በጥያቄ መልክ በቴሌግራም በዋትሳፕ በኢሞ ጥያቄዎቹ በተደጋጋሚ ይነሳሉ እነዛ ጥያቄዎች እኮ ተመልሰው በቪዲዮ ፍኖቶ ወንጌል ዩትዩብ ቻናላችን ላይ ተቀምጠዋል ግለሰው አልደረሱም። ቃለ ወንጌል ቢደርስ ምንድን ነው ጉዳቱ ላይክ ማድረግ ይህን ያክል ከባድ የሆነው ለምንድን ነው ለምንድን ነው ሰብስክራይብ ለማድረግ እህት ወንድሞቻችን ወደ ቻናሉ እንዲመጣ እማንጋብዘው ይህንን በማድረግ እንድትተባበሩ እኔ ለአንዴም ለመጨረሻም ጊዜ ይጠይቃቸዋለሁ አሁን ወደ ትምህርታችን እንሂድ እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። አንድ ሰው ወደ ጌታ ወደ ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ከመጣ የጌታ የኢየሱስ ክርስቶስን ሥጋና ደም ለመቀበል ከወሰነ በዚህ መስጭር የሚገኘውን ጸጋ ለመካፈል ማድረግ የሚጠበቅበትን ነገር በምክረካን በፈቃደካን ተመርቶ ካከናወነ ቆራቢና ጸሎት የአንድ ሳንቲም ሁለት ገጽታ መሆናቸውን መረዳት ያስፈልጋል ቆራቢና ጸሎት የአንድ ሳንቲም ሁለት ገጽታዎች ናቸው እየቆረቡ ከጸሎት ተለይቶ መኖር ከኦርቶዶክሳዊት አስተምሮ በፍጹም ኅብረት የሌለው ተግባር ነው ተወዳጆች ጸሎት ከዳቢሎስ የሚወረወሩ ፍላጻዎችን የምንመክትበት ጋሻ ነው ጸሎት ራስ ወደ ወደ ክርስቶስ የምናድግበትን ኃይል የምንሸምትበት ገበያ ነው ጸሎት በነገር ሁሉ እግዚአብሔርን ደስ የሚያሰኝ መንፈሳዊ ስብዕና የምንገነባበት መንፈሳዊ ቃጦር ነው ጸሎት ከዓለምና እኔን ከመሳሰሉ የፈተና አውዶች የሚመጡብንን ማንኛውንም የዳብሎስ ሐሳቦች ድል የምንነሳበት ብሎክ የምናደርግበት መንፈሳዊ ተግባር ነው በኃይለኛው በእግዚአብሔር ፊት መቆም እጃችንን ለምስጋና መዘርጋት የከንፈራችንን መስዋይት መሰዋት ከእያንዳንዱ ቆራቢ የሚጠበቁ ተግባራቶች አንዱ ነው ከቆረብን በኋላ እንዳንሰናከል ከቆረብን ከመቁረባችን በፊት ወደ ነበረው ኃጢአትና ርኩሰት እንዳንመለስ በዓለም ተታለን እንደ ዴማስ በተሰሎንቄ ቀልጠን እንዳንቀር ቆራቢዎች ሁሉ ልናደርጋቸው ከሚገቡ ተግባራቶች መካከል አንደኛው ጸሎት ነው መቁረብ የሚፈልግ ኦርቶዶክሳዊ መቁረብ የምትፈልግ ኦርቶዶክሳዊ ትህትና ወንድሞች ካሉ ለቁርባን ከሚያዘጋጇቸው ነገሮች መካከል አንደኛው ጸሎት ነው ብለን እንነግራቸዋል መድህን ዓለም ኢየሱስ ክርስቶስ ለሐዋርያት የሰጣቸው ተክታቹ ጸልዩ የሚለውን አዋጅ ወዲያውኑ መፈጸም አቅቷቸው በእንቅልፍ ወድቀው ሲያገኛቸው መድን ዓለም ኢየሱስ ክርስቶስ እንዲ ነው ያላቸው ወደ ፈተና እንዳትገቡ ተግታችሁ ጸልዩ መንፈስ ተዘጋጅቷል ሥጋ ግን ደካማ ነው አላቸው ወደ ፈተና እንዳይገባ ከቆረበ በኋላ ወደ ኀጢአት ወደ ርኩሰት እንዳይመለስ ከቁርባኑ ጸጋ ተለይቶ በዓለማዊ አስተሳሰብ እንዳይዋጥ ዳቢሎስ የወረወረው ፍላጻ ግንቶ መንፈሳዊ አካሉን እንዳያደማው እንዳያቆስለው አንድ ቆራቢ ሊያደርጋቸው ከሚገቡ ተግባራቶች መካከል አንደኛው ጸሎት ነው በኃይለኛው በእግዚአብሔር ፊት አደግድጎ መቆም ለምስጋና እጃችንን መዘርጋት የከንፈራችንን መስይት ለመሰዋት በእግዚአብሔር ፊት መሰለፍ ስለተደረገልን ተደረገልን ነገር ማመስገን የጎደለብንን ነገር እንዲሞላልን እግዚአብሔርን መጠየቅ በነገር ሁሉ እግዚአብሔርን ደስ የሚያሰኝ መንፈሳዊ ስብ እና መገንባት ያለ ጸሎት የሚታሰብ አይደለም ያለ ጸሎት ራስ ወደሆነው ወደ ክርስቶስ ማደግ በፍጹም አይሞከርም ተወዳጆች ያለ ጸሎት በምስጢራተ ቤተ ክርስቲያን መጽናት በፍጹም አይደፈርም የእግዚአብሔር ልጆች ሁላችሁ እንድታውቁ በልባችሁ ሰሌዳ ላይ እንድትጽፉ እኔ ታናሽ ወንድማችሁ የመመክራችሁ አንድ ታላቅ ነገር ያለ ጸሎት መንፈሳዊ ሥራ መጀመርም ሆነ መፈጸም እግዚአብሔርን ደስ የሚያሰኝ መንፈሳዊ ተግባራትን ማከናወን በፍጹም አይቻልም ብዬ ነው ይህንን በልባችሁ ሰሌዳ ላይ ጻፉት ሁላችንም በልባችን ሰሌዳ ላይ ልንጽፎ የሚገባው ነገር አንኳሩ ተግባር በክርስትና ውስጥ ካሉ መሰረታዊ እሴቶች መካከል ጸሎትን የሚያህል የለም ጸሎት ራስ ወደሆነ ወደ ክርስቶስ እንድናድግ በነገር ሁሉ መንፈሳዊ ስብና እንድንገነባ እግዚአብሔር እንደ ሴም መንፈሳዊ ተግባራትን መፈጸም የምንችልበት አቅም እንድናገኝ ይረዳናል ወደ ፈተና እንዳትገቡ ትጉና ጸልዩ እንዳለ ከፈተና የሚጠብቀን ጸሎት ነው ከአጢአት የሚጠብቀን ጸሎት ነው ከርኩሰት የሚጠብቀን ጸሎት ነው እግዚአብሔር እንደስ የሚያሰኝ መንፈሳዊ ተግባር ለማከናወን የሚረዳን ጸሎት ነው የዳብሎስን ፍላጻዎች መመከት የምንችልበት ጋሻ ሆኖ በሕይወታችን የሚኖረው ጸሎት ነው ቆራቢና ጸሎት የአንድ ሳንቲም ሁለት ገጽታ ናቸው ማንም ቆራቢ ከሆነ ጠዋት ከእንቅልፉ ሲነሳ መጀመሪያ ሊያገኘ የሚገባው እግዚአብሔርን ነው በማለዳ በፊት እቆማለሁ እጠብቅህም አለው እንዳለ ዳዊት የጨለማውን ግርማ ገፈ ብርሃኑ እንድመለከት ስለ በነገር ሁሉ ስላገስከኝ በኃጢአት የተስፋ ሳትቆርጥ የዝችን ቀን ብርሃን ሰተህ ለንስሐ ተጠቀምባት ብለህ ስለ ቸርከኝ ጌታው ያመሰግንሃለሁ ቀራኔው ኮረብታ ላይ ለእኔ ሥጋህን ቆርሳል። ደምህን አፍስሃል ሊቶስጥራ ላይ ሥጋ አልቋት እንተስኪታይ ድረስ ተገርፋል ሳዶር አላዶር ዳናታ ሮዳስ በተባሉ ቅኖ መስቀል ተቸንክርሃል ጌታ ሆይ ለእኔ ስትል ተዋርደሃል እግዚአብሔርነትን እንደ መቀማት ሳት ቆጥረው የባሪያም መልክ ይዘ ፍጹም ራስህን ባዶ አድርገሃል ጌታ ሆይ ስለዚህ ሁሉ ነገር አመሰግንሃለሁ ስላዳንከኝ በመለኮታዊ መዳፍ ስላሳረፍከኝ ልጅ ስላደረግከኝ በጸጋ ሁሉ ስለ ጎበኝኸኝ አመሰግንሃለው ምስጢራተ ቤተ ክርስቲያንን ስለ ሰጠህን ጌታ ሆይ እናመሰግንሃለን ብሎ አንድ ቆራቢ በጠዋቱ ክፍለ ጊዜ ከሁሉ አስቀድሞ እግዚአብሔርን ሊያወራው ያስፈልጋል ቀኑ ሙሉ ከእግዚአብሔር ጋር በልቡ ተዘክሮ ተእግዚአብሔር ይዞ እንደዚህ ባላ ግባብ በልቡ ከእግዚአብሔር ጋር እያወራ ከዋለ በኋላ ማታ ደግሞ ወደ ምኝታው ከመሄዱ ወደ እንቅልፍ ከመውረዱ አስቀድሞ ስለ ቀኑ ውሎ እግዚአብሔርን ማመስገን እግዚአብሔርን መባረክ ይገባዋል ተወዳጆች ጸሎት የአንድ ሳንቲም ከቁርባን ጋር የአንድ ሳንቲም ሁለት ገጽታ ነው ንስሐ መግባት ያለ ጸሎት አይቻልም። ቅኖናን መፈጸም አጥያትን እንደሚገባ አድርጎ መናዘዝ ያለ ጸሎት በፍጹም ይሞከር ነገር አይደለም እግዚአብሔር አምላካችን ደስ የሚሰኘው በጸሎት ውስጥ ስንበረታ ነው ሰይጣንን ደግሞ የምናስከፋው የምናበሳጭና የምናናድደው በጸሎት ውስጥ ስንፀና ብቻ ነው ስለዚህም ይህን ርዕሰ ጉዳይ አንስተን የምንነጋገረው ያለ ምክንያት አይደለም ከሁሉ አስቀድሞ አንድ ሰው ለመቁረብ ከሁሉ አስቀድሞ አንድ ሰው የጌታን ሥጋና ደም ለመቀበል ከሁሉ አስቀድሞ ከክርስቶስ ኢየሱስ ስጋና ደም ለመሳተፍ ከዚህ ምስጢር የሚገኘውን ጸጋ እንደሚገባ አድርገን ወደ ሕይወታችን ለመጋበዝ ለማምጣት በመጀመሪያ አንድ ኦርቶዶክሳዊ ሊያደርጋቸው ከሚገቡ ተግባራቶች መካከል ግንባር ቀደሙ ቅዳሴን እንደሚገባ ሆኖ ማስቀደስ ነው ቅዳሴ ጌታ ስጋና ደምን የሚለውጥ ህብስቱን ወደ ጌታ ስጋ ወይኑን ደግሞ ወደ ጌታ ደም ልክ የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ላይ ህብስቱንም ማነሳ ባረከ ቆረሰ ሰጣቸው ይህ ሄ ነው ብሎ መጀመሪያ ህብስት ነበረ ከቅዳሴው በፊት ከባረከው ከቀደሰበት ካመሰገነበት በኋላ ግን ስጋ አምላክ ሥጋ ወልደ አምላክ ሆነ ተወዳጆች ተለወጠ ማለት ነው ህብስቱ የሚለወጠው ወደ ጌታ ሥጋ ወይኑ የሚለወጠው ወደ ጌታ ደም በቅዳሴው አማካኝነት ነው ቅዳሴው መለወጥ ብቻ አይደለም ቅዳሴው የጌታን ሥጋና ደም ማዘጋጀት ብቻ አይደለም አላማው ቆራቢዎችን ለጌታ ሥጋና ደም ማዘጋጀትም ሁለተኛ ተግባሩ ነው በቅዳሴው አማካኝነት የሚነበቡ በርካታ ንባባት አሉ ካይናት የሚያደርሷቸው በርካታ ጸሎቶች አሉ እነዛ አብዛኛው ጸሎት ቆራቢው ሰው ለመቁረብ የመጣው ለጌታ ስጋ እና ደም እንደሚገባሁን ወደ ምስጢሩ እንዲቀርብ ከኃጢአት የሚያነጹት የሚያጠሩት ከበረዶ ይልቅ ነጭ የሚያደርጉት ናቸው ይቅር በለው ይላሉ ካህናት በማወቅ የሚሆን ባለማወቅ የሠራውን በደል ይቅር በለው ይላሉ ያን ሰዓት በካህናት አማካኝነት የኃጢአት ስሬት እንደሚሰጥ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 2 ከቁጥር 23 ላይ ይቅር ያላችኋቸው ሁሉ ይቀርላቸዋል ኃጢአታቸውን ይቅር ያላላችኋቸው አይቀርላቸውም እንዳለ በካህናት አማካኝነት በእነሱ ላይ ባደረ የመንፈስ ቅዱስ ጸጋ ቆራቢው ከነሱ አንድ በት በሚወጣው የእግዚአብሔር ሥልጣን ይነጻል ይጠራል ስለዚህ ቆራቢው በመጀመሪያ ላደርጋቸው ከሚገቡ ተግባራቶች መካከል ስጋ ወደሙ የሚለወጥበት የኃጢአ ስርየት የሚያሰጠው ቆራቢውን እንደሚገባ አድርጎ ለጌታ ስጋና ደም በሚያዘጋጀው ቅዳሴ ላይ ልቦናውን ሰብስቦ መሳተፍ ነው በደንብ አድርጎ ማስቀደስ የእያንዳንዱ ቆራቢ የመጀመሪያ ተግባር ነው ምክንያቱም በቅዳሴው አማካኝነት የአጢአት ስርየት ይገኛል በቅዳሴው አማካኝነት በማወቅም ይሁን ባለማወቅ የሠራናቸው ናቸው ሁሉ ይደመሰሳሉ ንስሐ ገብተን ቅኖናችንን ፈጽመን በማወቅም ይሁን ባለማወቅ የምንሰራቸው በርካታ ኃጢአቶች ይኖራሉ እነዚህ ኃጢአቶች ሁሉ ስርት ያገኛሉ በቅዳሴው ቅዳሴውን እንደሚገባ ተከታትለን የጌታ እና ደምን ለመቀበል ሰዓቱ በደረሰበት ሰዓት እያንዳንዱ ኦርቶዶክሳዊ እያንዳንዱ ቆራቢ እያንዳንዱ ከክርስቶስ ኢየሱስ ስጋና ደም ለመቀበል የሚፈልግ ክርስቲያን ሁሉ ይህንን ጸሎት ሊያደርስ ይገባል ይህ ጸሎት የተቀመጠው በቅዳሴ ሐዋርያት ነው የሐዋርያት ቅዳሴ አንድ መቶ አስር ቁጥር ላይ ማንኛውም ኦርቶዶክሳዊ ስጋውና ደሙን ከመቀበሉ አስቀድሞ እንዲህ ብሎ ይጸልይ ተብሎ ተቀምጧል ቁርባኑን ከመቀበል አስቀድሞ ከቅዱስ ምስጢሩ የሚቀበሉ ሁሉ እንዲህ ይበሉ አቤቱ ጌታዬ ኢየሱስ ክርስቶስ ሆይ እርኩሰት ከሆነችው ከቤቴ ጣራ በታች ትገባ ዘንድ የሚገባኝ አይደለው እኔ አሳዝኛ በፊት ክፉ ሥራ ሰርቻ አለሁና በአምሳል በአምሳሌ የፈጠርከኝ ሥጋና ስጋዬንና ነፍሴን ትእዛዝን በማፍረስ አሳድፍያቸዋለሁና ስራ ምንምን የለኝም ነገር ግን ስለ መፍጠርህና እኔን ለማዳን ሰው ስለ መሆንህ ስለ ክቡር መስቀልም ሀያዊ ስለምትሆንም ስለ ሞትህ በሦስተኛው ቀን ስለ መነሳትህ ጌታዬ ሆይ ከበደልና ከመርገም ሁሉ ከኀጢአትና ከርኩሰትም ሁሉ ታነጻ ይ ዘንድ እለምናሃለሁ እማልዳለሁ የቅዱሳትን ምስጢር በተቀበልኩ ጊዜ ለወቀሳ ለመፈራረጃ ይሁንብኝ ማረኝ ቅርበለኝ እንጂ ያለም ህይወት ሆይ በርሱ የኃጢአ ስርት የነፍስንም ህይወት ስጠኝ እንጂ በሁለት ወገን ድንግል በምትሆን በወለደችህ በእመቤታችን በቅድስት ድንግል ማርያም በመጥምቀ መለኮት በቅዱስ ዮሐንስ አማላጅነት ክቡራን በሚሆኑ በመላይት በሰማታትና ለበጎ ነገር በሚጋደሉ በጻድቃን ሁሉ ጸሎት እስከ ዘላለሙ ድረስ አሜን ይህን ጸሎት በጋሉ ማጥናት እያንዳንዱ ቆራቢ ግዴታ ሆኖ እያንዳንዱ ቆራቢ ሊያጠናቸው ከሚገባ የቃል ጸሎቶች መካከል አንደኛው ይሄ ነው ተወዳጆች ከቤት የጣራ በታች ልትገባ አይገባህም ጌታ ሆይ ስጋዬን የበላ ደሜን የጠጣ ከእኔ ጋር ይኖራል እኔም ከእርሱ ጋር እኖራለሁ ብለሃል እኔ ግን አይገባኝም ከቤት የጣራ በታች ልትገባ እኔ አይገባኝም ስጋና ደምህን ለመቀበል ግን በቸርነት እንዲገባኝ አድርገኝ ጌታ ሆይ አጢአቴንና በደሌን አታስብ ጌታ ሆይ ኃጢአቴና አርኩሰቴን ሁሉ በፍጹም በቸርነት ለእኔ ብለ በተቀበልካቸው ጸዋትዎ መከራ በማሰብ ይቅር በለኝ እንጂ ይቅርታም እንድታደርግልኝ በእነዚህ ፃድቃን ሰማዕታ ትለምና አለው መጥምቀ መለኮት እናት ቅድስት ድንግል ማርያምን አስበ ይቅር በለኝ ጌታ ሆይ እያለ ሊጸልይ ይገባል ተወዳጆች ይህን ጸሎት በቴሌግራም ቻናላችን ላይ አስቀምጥላችኋለሁ እያንዳንዱ ኦርቶዶክሳዊ ቆራቢ ሁሉ ከመቁረቡ አስቀድሞ ሊጸልያቸው በቃሉ ሊያጠናቸው ከሚገቡ ጸሎቶች መካከል አንደኛው ነው ይህንን ጸሎት ደግሜ አነብላቸዋለሁ። አቤቱ ጌታ ኢየሱስ ክርስቶስ ሆይ እርኩሰት ከሆነች ከቤቴ ጣራ በታች ትገባ ዘንድ የሚገባኝ አይደለውም አዎ ሁላችንም የጌታን ስጋና ደም የመቀበል መብት እኮ የለንም እንዲሁ በጸጋው ካልሆነ በስተቀር የጌታን እና ደም ተገብቶት ከእኛ መካከል የሚቀበል እኮ ማንም የለም ለዚህ ነው በመንፈስ ቅዱስ አባቶቻችን ይህን ጸሎት ሲደርሱት ምን አሉ አቤቱ ጌታ ኢየሱስ ክርስቶስ ሆይ እርኩሰት ከሆነች ከቤቴ ጣራ በታች ትገባ ዘንድ የሚገባኝ አይደለሁም እኔ ያሳዝኛለሁ በፊት ክፉ ሥራ ሰርቻለሁና እና በአምሳሌ የፈጠርከኝ ስጋዬና ነፍሴን ትእዛዝን በማፍረስ አሳድፍ ያለው ስራ ምንምን የለኝም በጎ የሚባል ስራ ምንም ነገር የለኝም ጌታ ሆይ ከቤት የጣራ በታች ልትገባ አይገባህም አባቶቻችን የደረሱትን ጸሎት ምን ያክል የትህትና ጸሎት እንደሆነ ታያላችሁ ምን ያክልን እናንተን በሚገባ የሚገልጥ ጸሎት እንደሆነ ታያላችሁ ከቤቴ በጣራዬ በታች ከረከሰች ሥጋዬ ልታድር አይገባህም አንተ ቅዱስ ስትሆን እኔ ርኩስ ነኝ አንተ ንጹሕ ስትሆን እኔ ደግሞ ቆሻሻ ነኝ ልብ በሉ መድህን ዓለም ኢየሱስ ክርስቶስ በዮሐንስ ወንጌል በማቴዎስ ወንጌል ምዕራፍ 26 ከቁጥር 27 ላይ ይህ ለብዙዎች ኀጢአተኞች የሚፈሰው የአዲስ ኪዳን ደሜ ነው ይላል ኀጢአተኛውን የሚያነጻ የሚያጠራ የክርስቶስ ኢየሱስ መለኮታዊ ደም ነው ያለ እሱ ደም በዚህ ምድር ላይ መንጻት የሚቻለው ማንም ሰው የለም ለብዙዎች ኃጢአተኞች የሚፈሰው የአዲስ ኪዳን ደሜ ነው መልአኩ ቅዱስ ገብርኤል ለመይታችን ለቅድስት ድንግል ማርያም የምትወልደው ልጇ ስሙ ማን እንደሚባል የስሙም ትርጓሜ ምን እንደሆነ ሲነግራት እንዲህ አለ ስሙንም ኢየሱስ ትየዋለች እሱ ሕዝቡን ከአጢአታቸው ሁሉ ያነጻቸዋል ያድናቸዋል አለ የክርስቶስ ኢየሱስ ሥጋ እና ደም ያድናል ከእግዚአብሔር ጋር ያስታርቃል በእግዚአብሔር መለኮታዊ መዳፍ በንጽሕና እንድናርፍ ይረዳል ያለ ጌታ ሥጋና ደም ወደ መንግስት ሰማያት መግባት የእግዚአብሔር መንግሥት አባል መሆን የሚቻለው ማንም የለም ይሁንና ግን የጌታን ሥጋና ደም ለመቀበል እኛ ኃጢአተኞች ነን ለዚህ ነው ደራሲውም አቤቱ ኢየሱስ ክርስቶስ ሆይ እርኩሰት ከሆነች ከቤቴ ጣር በታች ትገባ ዘንድ የሚገባኝ አይደለሁም እኔ አለሁ በፊት ክፉ ሥራ ሰርቻለሁና ባህርያና በአምሳሌ የፈጠርከው ሥጋና ነፍሴንም ትእዛዝን በማፍረስ አሳድፍ ያለሁና ሥራ ምንም የለኝም መልካም የሚባል ምንም ሥራ የለኝም ግን በቸርነትህ ግን በይቅርታ ግን ለሰው ልጆች ባለ ጥልቅ ፍቅር እንዲሁ ይቺ ትንሿን መዘጋጀቴን እንደ ቸርነት መጠን ተቀብለ ለገ ለስጋህና ለደም አብቃይ ማለቱ ነው ቀጠለ ጸሎቱ ነገር ግን ስለ መፍጠርህና ነገር ግን አለ ከላይ ያለውን የኃጢአት ታሪኩን ከዘረዘረ በኋላ የርኩሰት መጠኑን ካወሳ በኋላ በየቀኑ የምንሰራው እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛውን አጢአት በእግዚአብሔር ፊት ካሳሰበ በኋላ ምን አለ ነገር ግን ስለ እኔን ለማዳን ሰው ስለመሆንህ ስለ ክቡር መስቀልህ መሃያዊ ስለምትሆን ስለ በሦስተኛው ቀን ስለ ጌታዬ ሆይ ከበደልና ከመርገም ሁሉ ከኀጢአትና ከእርኩሰትም ሁሉ ታነጻይ ዘንድ እለምና አለው እማልዳለሁ ያለ ጌታ ሥጋና ደም መንጻት የለምና ጌታ ሆይ ከእነዚህ ሁሉ እርኩሰቶች ከነዚህ ሁሉ ኀጢአቶች በየቀኑ ከምሰራቸው አንተን ከሚያሳዝኑ ተግባራቶች ሁሉ አንፃኝ ማያዊት በሆነች መከራ እኔ ባረፍኩበት ቀራኔው ኮረብታ ላይ በከፈልክልኝ ነገር ቢት ወስጥ ላይ ለእኔ ብለ የተገረፍከውን ነገር በማሰብ ጌታ ሆይ ይቅርበለኝ በለኝ ከኃጢአት እንድታነፃኝ አለ የቅድስናን ምስጢር በመቀበል በተቀበልኩ ጊዜ ለወቀሳ ለመፈራረጃ ይሁንብኝ ማረኝ ይቅርበለኝ እንጂ የዓለም ሕይወት ሆይ በእርሱ የኃጢአትን ስርት የነፍስን ሕይወት ስጠኝ እንጂ በሁለት ወገን ድንግል በምትሆን በወለደች በመይታችን በቅድስት ድንግል ማርያም በመጥምቀ መለኮት በቅዱስ ዮሐንስ አማላጅነት ክቡራን በሚሆኑ በመላይት በጻድቃን በሰማዕታትና ለበጎ ነገር በሚጋደሉ በጻድቃን ሁሉ ጸሎት እስከ ዘላለሙ ድረስ ተወዳጆች ቆራቢ ይህት እስቲ አንቺን ልጠይቅሽ ይችን ጸሎት ታውቂያታለሽ ይችን ጸሎት በቃልሽ ተሻታል ቆራቢ ነ ወይ ወንድም አለም ይችን ጸሎት ታውቃታለ በቃልህ አጥንታታ ይችን ጸሎት በቃልህ እንድታጠና እመክርሃለሁ ቅዳሴ ሐዋርያት ይህንን ቆራቢዎች ሁሉ በቃላቸው እንዲያጠኑት ያዛል በቃላቸው አጥንተው ስጋው ደግሞ ከመቀበላቸው አስቀድሞ እንዲጸልዩት ያበረታታል ይህንን እንድናደርግ ኦርቶዶክሳዊ ግዴታ በላያችን ላይ ወድቋል የውዴታ ግዴታ ማንኛውም ቆራቢ ወደ ጌታ ስጋና ደም ሲሄድ ይችን ጸሎት እየጸለየ ነው መሄድ መቻል ያለበት ከካህናት እጅ ስጋውን ለመቀበል ከዲያቆናት እጅ ደግሞ ደሙን ለመቀበል ማንም ኦርቶዶክሳዊ ወደዛች ቦታ ሲሄድ ወደ ቅድስቷ ሲገባ ይህንን ጸሎት ሊያጠና አጥንቶም ደግሞ በቃሉ እየደገመ ሊሄድ ይገባዋል በጣም አጭር ጸሎት ናት ይችን ጸሎት ለማጥናት ምናልባት ሶስት ቀን ብትፈጀብን ነው ይችን ጸሎት ግን በመጸን ላይ የምናገኘው ጸጋ በዘመናት የሚለካ አይደለም በዘመናት የሚሰፍር አይደለም እግዚአብሔር ለሁላችን ወደ ምስጢሩ በቅተንና ነቅተን እንድንቀር ከሚያዘጋጁንን ነገሮች መካከል አንደኛው ጸሎት ነውና መንፈስ ቅዱስ በሊቃውንት አባቶቻችን ላይ ይችን አዘጋጅቶልናል ከመቁረባችን በፊት የጌታን ስጋ ደም ከመቀበላችን አስቀድሞ ወደ ቅዱስ ምስጢሩ ከመሄዳችን በፊት ልንደግማት ይገባል ልንጸልያት ይገባል ይችን ጸሎት በህሊናችን ልናመላልሳት ይገባል ምስጢሯን በልባችን እየተረጎምን በህሊናችን በደንብ አድርገን ልንጸልያት ያስፈልጋል ተወዳጆች ከዛ በኋላ ደግሞ የጌታን ስጋና ደም ስንቀበል የጌታ ስጋ በአፋችን ውስጥ እያለ የጌታ ደም በአፋችን ውስጥ እያለ ልንጸሌ የሚገባ ደግሞ ጸሎት አለ አባቶቻችን ሰርተውልናል አባቶቻችን አስቀምጠውልናል ቁርባን ከተቀበልክ በኋላ ካፍሳለ ሁሉንም እያንዳንዱ እንዲህ ይበል እያንዳንዱ ኦርቶዶክሳዊ የጌታን ስጋና ደም ከካህናት ከዲያቆናት ከተቀበለ በኋላ በአፍ ውስጥ የጌታ ስጋና ደም እያለ ሊጸል የሚገባን ጸሎት ቅዳሴ ሐዋርያት አስቀምጦልናል እንዲህ ይልል የማይነገር ቅዱስ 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 ሶስት የምትሆን ይህንን እና ደም ሕይወት ሊሆነኝ ሳይፈረድብኝ ይቀበል ዘንድ ስጠኝ በጌትነት እንድገለጽ ደስ የሚያሰኝን ፍሬ እሠራ ዘንድ ስጠኝ ያንተም ፍቃድ እየሠራው እኖር ዘንድ ስጠኝ በማመን አባቴ ብየ ጠራሃለሁ መንግሥትህን እጣራለሁ አቤቱ ስምህ በእኛ ላይ ይመስገን ምስጉን ክቡር የምትሆን ሀያል አምላክ ነህና ለአንተ ክብር ምስጋና ይገባል ለዘላለም አሚን ከዛ በኋላ ተወዳጆች ይችን ጸሎት ይጸልያት በአፉ ውስጥ እያለ በህሊ ናው አፉን ዘግቶ በህሊናው እንደዚህ እያለ ወደ እግዚአብሔር ይጸልይ የማይነገር ቅዱስ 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 ሶስት የምትወድ ይህን ስጋና ደም ሕይወት ሊሆነኝ ሳይፈረድብኝ ይቀበል ዘንድ ስጠኝ በጌትነት እንድትገለጽ ደስ የሚያሰኝን ፍሬ ሠራ ዘንድ ስጠኝ የአንተም ፍቃድ እየሠራው ኖር ዘንድ ስጠኝ በማመን አባቴ ብዬ ጠራለሁ መንግሥትህን አቤቱ ስምህ በእኛ ላይ ይመስገን ምስጉን ክቡር የምትሆና እያል አምላክ አንተንህና ለአንተ ምስጋና ይገባል ዘላለሙ አሜን በአፍ ውስጥ የጌታ ሥጋና ደም እያለ ሊጸል የሚገባውን ጸሎት ልብ ብላችሁ ሰማችሁ እያንዳንዱ ቆራቢ ሊያጠናት የሚገባ ጸሎት ደግሞ ሁለተኛ ይቱ ናት እያንዳንዱ ቆራቢ በህሊናው ሊይዛት የጌታን ስጋና ደን በመቀበል ወቅት እንደሚገባ ሁኖ መቀበል እንዲችል ከቆረበ በኋላ ለመፈራረጃ ለወቀሳ ለሐሳር ለምን ተቀበልክ ተብሎ በእግዚአብሔር ፍርድ ፊት ለመቆም ሳይሆን ለመዳን ራስ ወደሆነ ወደ ክርስቶስ ለማደግ በነገር ሁሉ በእሱ ተግባር የክርስቶስ ኢየሱስ ብርሃን ለዓለም እንዲበራ ለማድረግ በነገር ሁሉ እግዚአብሔርን ደስ የሚያሰኝ መንፈሳዊ ስብና ለመገንባት እግዚአብሔርን ደስ የሚያሰኝ መልካም ተግባራቶችን ለመፈጸም እንዲቻለው በጌታ ስጋና ደም እንዲድን በጌታ ስጋና ደም እንዲያርፍ በጌታ ስጋና ደም እንዲነፃ በጌታ ስጋና ደም ወደ እግዚአብሔር እንዲቀርብ ልቡ መለኮታዊ ዙፋን እንዲሆን የመለኮት ዙፋን እንዲሆን ተወዳጆች ሰውነቱ ደግሞ የመለኮት ድንኳን እንዲሆን ኢየሱስ ክርስቶስ እንዲዋሃደው ተዋህዶትም ከሱጋር ጋር እንዲኖር ይችን ጸሎት ይጸልያት ይችን ጸሎት ይጸልያት ከዚህም በኋላ የተቀበልከውን ይብላ በሚቀበልበት ጊዜ እጁን ከአፉ ላይ አኑሮ ቀስ በቀስ እያለ ያላምጠው በመፍራትና በመንቀጥቀጡኖ አፉን እስከሚያጸራው ድረስ ተወዳጆች ይችን ጸሎት ከጸሌ በኋላ በላይኛው ድድና በምላሱ የጌታን ስጋና ደም እንደሚገባ እያዋሃደ ወደ ውስጡ ያስገባው በትክክል አድርጎ አፉን የሚያጥራ ከዛ በኋላ የቅዳሴ ጸበል ይቀበልና ይጠጣ ሁላችሁ ሁላችንም ልናስተውለው የሚገባ ነገር ይሄ ነው ቆራቢና ጸሎት የአንድ ሳንቲም ሁለት ገጽታ ናቸው ሳይቆርቡ መጸለይ ከዛም ባለፈ ጸሎትን ከቅዱስ ቁርባን መለየት በፍጹም የኦርቶዶክስ ተዋህዶ ቤተክርስቲያናችን አስተምሮ አይደለም የጌታን ስጋና ደም ባፉ እንዳለ እንደዛ ብሎ ከጸለየ በኋላ ስጋውና ደሙን በሚገባ ወደ ውስጡ ያስገባል ከዛ በኋላ ጸበሉን ከጠጣ በኋላ ደግሞ ሌላ ጸሎት አለው ደግሞ ሌላ ጸሎት አለ ከተቀበለ በኋላ የጌታን ስጋ ደም ካገኘ በኋላ የጌታን ስጋና ደም ከተቀበለ በኋላ ደግሞ ሌላ ጸሎት አለ ተወዳጆች ሁላችንም ይህን ጸሎት በቃላችን ልናጥነው የሚገባ ጸሎት ነው የምንለው ለዛ ነው ለዚህ ነው የጌታን ስጋና ደም ለመቀበል እያንዳንዱ ክርስቲያን ካለ ጸሎት በፍጹም የሚሆን ነገር አይደለም ብለን የምንነግረው ጸሎት ለጌታ ስጋና ደም መሰረታዊ ነገር ነው ከተቀበልን በኋላ የጌታን ስጋና ደም መጸለይ ከመቀበላችን በፊት መጸለይ በአንደበታችን ውስጥ የጌታ ስጋና ደም ባፋችን ውስጥ እያለ መጸለይ ከእያንዳንዳችን ይጠበቃል ቅዱስ ባስሌዮስ ሲያዘጋጀው የጌታን ስጋና ደም ከተቀበልን በኋላ የምንጸልየው ጸሎት አይን ያላየውን ጆሮ ያልሰማውን ወደ ሰው ልብም ያልገባ ለእኛ ለቅድስት ቤተ ክርስቲያን ሕፃናት ገልጠሃልና ማንኛውም መልካም ነገር ሁሉ የሰጠህን ከሰማያዊ ሕያው ምስጢርም ለመቀበል ዛሬ የተገባን ያደረግከን ሰውን የምትወድ ጌታ ሆይ እናመሰግንሃል አንድ ቆራቢ ከተቀበለ በኋላ ለሥጋውና ለደሙ ለዚህ ለታላቅ ምስጢር ከሰማያዊ ማዕድ ለመካፈል ያበቃውን አምላክ ማመስገን አለበት እናመሰግንሃለን እናመሰግናሃለን አለ አሁንም በፊት የሚሰግዱልህና የባሮችን ልብ እንድትመላ እንለምናሃለን በማንኛውም መልካም ሥራ ሁሉ እርዳቸው ከማንኛውም ምድራዊ ክፉ ሐሳብም አምሯቸው መልስ እንደ ሕያው ሁነው እንዲያስቡ ሕያዋን እንድታደርጋቸው ሐሳባቸውን በአምላካዊ ነገር እንዲጸና እርዳቸው እግዚአብሔር መድኃኒታችን ማረን እያለንኛ ምዝበ ክርስቲያን ሁሉ በምንለምን በአንዱ በተወደደው ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን ከተቀበልን በኋላ ልናደርጋቸው ከሚገቡ ነገሮች መካከል አንደኛው ምስጋና ነው ጌታ ለዚህ ቅዱስ ምስጢር አበቃኸኝ እኔን አጢአተኛውን ከሥጋው ደሙ እንድካፈል ረዳኸኝ ሪያን ተስቸርነት ይገርማል የኒያ ኃጢአት እጅግ በጣም ብዙ ነው እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛ ቢሆንም ግን ከእኔ ኃጢአት እጥፍ ድርብ የሆነ ቸርነት ይገርማል በሞጥላ መካከል እንኳ እንዲሄ ዛሬ ለዚህ ምስጢር አብቅተኛል ቸርነትህን አብዝ ተደግፈ በመለኮታዊ መዳፋ አሳርፈኛል ጌታ ሆይ አመሰግንሃለሁ ጌታ ሆይ ስላደረክልኝ ነገር አከብረሃለሁ ምን ብዬንም አመሰግንህ ቃላት እኳ ያጥሩብኛል ቃላቶችን ሁሉ ሰብስቤ ደና የሆነ የቃላት አዋቂዎችን አምጥቼ ለአንተ የሚገባን ምስጋና መድረስ እንኳ የምችልበት አቅም የለኝም አምላኪ ሆይ የሰው ልጆች ሁሉ የሚናገሩትን ቋንቋ ለአንተ ምስጋና ለመደርደር በፍጹም በቂ አይደለም ስለማይነገር ስጦታ ስም የከበረ የተመሰገነ ይሁን በቸርነት ስረረዳኝ ለቅዱስ ምስጢር ስላበቃኝ አምላኪ ሆይ ክበር ደግሞ ፍፃሜን አሳምረው ስጋውና ደሙን ተቀብለው ለወቀሳ ለመፈራረጃ ከሆነባቸው ሰዎች ተርታ አታቁመኝ በጌታ በኢየሱስ ክርስቶስ ስጋና ደም አማካኝነት ከከበሩት ወገን ውስጥ በቸርነት ደምረኝ ለቅዱስ ምስጢር የሚገባ ሕይወት እንድኖር በመልካም ሥራ በፊት እንድገለጥ በመልካም ስብዕና ደስ እንዳሰኝህ የወንጌልን ቃል በመፈጸም እንድበረታ በመለኮታዊ ኃይል ደግፈኝ በቸርነትህ የህይወት ምርኩዜ እንድትሆን ጠይቃለው ብለን ስጋውና ደሙን ከተቀበለን በኋላ እግዚአብሔር አምላካችንን መለመን እግዚአብሔር አምላካችንን መማፀን እግዚአብሔር አምላካችንን ስጋውና ደሙን ከተቀበልን በኋላ ስላለው ህይወት እርዳታ ማሳሰብ ያስፈልገናል እነዚህን ሦስት ጸሎቶች ሁሉም ኦርቶዶክሳዊ ሊያጠናቸው ያስፈልጋል ሁሉም ቆራቢ እነዚህን ጸሎቶችን ሳይማር እነዚህን ጸሎቶችን ሳያውቅ እነዚህን ጸሎቶችን በቃሉ ሳይ ሳይሸመድድ ወደ ጌታ ስጋና ደም መቅረብ የለበትም እነዚህ መሰረታዊ ጸሎቶች ናቸው ቆራቢ ሁሉ ሊጸለያቸው ይገባል ቆራቢ ሁሉ እነዚህን ጸሎቶች ማጥናት አለበት ሰነፎች ካልሆነን በስተቀር እነዚህን ጸሎቶች በፍጹም ማጥናት አያቅተንም ሁላችንም እንበርታ እነዚህን ጸሎቶች በማጥናት ወደ ጌታ ስጋና ደም ስንቀርብ እንጠቀምባቸው አምላካችን አይነ ልቦናችንን ያብራ وسبعات الأجزاء ولا ولولا دنجل ولا مسكالو كبور يَقَيَّنُ